ተመልካቾቻችን አሁን የምንገኘው የእንግዳ ሰዓታችን ላይ ነው። ወደ እናንተ ማቀርብላችሁ ኮሜዲያኖች ናቸው። ሁለት ኮሜዲያኖች ወደ እናንተ ጋር አቀርባለሁ። ስንታየው ክፍሌንና ሀብታሙ ካሴ። ስንቴና ሀብታሙ የት አሉ? ኖር ብያለሁ። ኖር ሞቅ ካላል አልመጣም። ኖር የስ በጀርመንኛ ኖር ይባል ነበር ማለት ነው። ያ የነሱን ፋን ለእንትን ስለማይመች ቁጭ ብለው ብያቸው ነው እንጂ ኖር እንበል ብለዋል። ግን እኔ ኖር አልኩ ቀድሜ። ሰላም ነው። እንዴት ናችሁ? እግዚአብሔር ይመስገን። ደስ ብሎኛል በጣም። በእናትህ በእውነት ከስንቴ ጋር አውደ ምሕረት ላይ ተገናኝተን ነበር። ላሊበላ ሄደን ነበር አይደለ? እና መዘምሩ ሁሉ እስኪያቅተኝ ድረስ ነበረ ሲያደርግ የነበረው። እና ስንቴ በጣም ነው ጥርሴን የማያስከድነኝ። ማታ የገጠምን ብቻ በእናትህ እሱ እንናገር። ፈረንጆች ፈረንጅ መጣብን ማለት ነው። ቁጭ ብለን በቃ ከአገልግሎት ወጣንና እራት የተጋበዝንበት ቤት ፈረንጆች መጡ ማለት ነው። ከዛ እንግሊዘኛ እናቴ አስነጠሱት። ምን ነበር ያልከው? እኔ እኮ መጀመሪያ ሲመጡ ነገርኳቸው፣ ላያግባባን የሚችል ነገር መጀመር ረጅም ወይ አያስኬደ። እንዴት ነገርካቸው ነው? እንዴት ብለህ ነገርካቸው? መግባባት እንደማትችሉ ነው እኮ እሷ እያለች። አመሰግናለሁ። ያው ውሃ እየጠጣ በዛ። ነገርኳቸውማ በአማርኛ ነው። በእንግሊዘኛ አይደለም ባይዞ ያወራ ነው። እነሱ እንግሊዘኛ ነው ያወሩት። እኔ ደግሞ እንደ አጋጣሚ ተገጣጠመ። ምንድን ነው ሽንቴ መጣ ቦታው ላይ እና ሽንት በእንግሊዘኛ ጠፋኝ። እሺ። እና ስንግባባ ያው ያልኳቸውን ሰዓቱ አውቀውታል፣ ገብቷቸዋል። እና ሸሸሁና ብዙ ሰዓት ቆየው። ግን በኋላ ላለማውራት የተጠቀምኩት ሜተድ ነበረ። ምንድን ነው ዩ አር ኖት ስፒክ አማሪክ አልኳት። ኦኬ የስ አለች። አይ አም ኖት ስፒክ እንግሊሽ ሶ የስ አለች። ሶ በቃ ሶ ዚስ እሷ አማርኛ አይችሉም። እኔም ከእሷ ጋር ሊያግባባ የምንችል ረጅም እንግሊዘኛ የለኝም። ስለዚህ ያለው አማራጭ ማቋረጥ ነው። ሶ በቃ ስለዚህ እሷም ገብቷታል፣ ገብቶኛል። አቋረጥ በነገሩ በነገራችን ላይ ስንቴ ጎበዝ ነው እኮ እንግሊዘኛ አሁን ላይ ነው እንጂ አይ አትሞስፌር የሚለውን አቶ መስፈን ብሏን ብሎ ነው ተባረረው። ግን በቃ ተቻችለን። አይ የዛኛው ያኛው እኮ ጊዜም ነበረን ብዙ ለመጫወት። ስለዚህ አያስኬደንም። ትጂ ያኔ ልብካልሽ ብዙ ሰዓት ተነጥሎ ማውራትን የፈለጉት እነሱ። የተወሰነ ሰው የሚችሉትን ሸሽታ ነው እኔ ጋ የመጣችው እና ያ ጊዜ አሪፍ አልነበረም። ረጅም ሰዓት ከእሷ ጋር ዲስከስ የማደርግበት አቅም አልነበረኝም። አንደኛ የመጣሁት ደግሞ እኔ በቤተክርስቲያን ጉዳይ ነው። ያንን ሁኔታ ይዤ ነው የመጣሁት። እኔ መበለሻሸት አልፈለኩም። በተለያየ የማይረባ ነገር ጊዜን ማባከንም አልፈለኩም። እና ግን ተግባብተን ተለያይተናል። በቃ እሱን ዋናው ረጅም ቋንቋ መግባቢያ መሆን ፈረንጆች የመረዳት እንትናቸው አሪፍ ስለሆነ እንጂ እሱ አስረድቷቸው አይሆንም። አይ አስረድቻቸዋለሁ። የስ ብለዋል። የስማ ሁሉ የሚለ የስ ብለዋል። እንዲህም የስም ብለዋል። ሰው በቃ ተግባብተናል ማለት ነው። ደግሞ ካላወሩኝ ደግመው ካልተጫኑኝ ተግባብተናል። እነሱም ጨንቋቸው ነበር እንዳንተው በአማርኛ ሲበዛ ደስ ይላል። ያ ከእሱ አጋጣሚያችን እንጀምር ብዬ ነው። እና በጣም የእውነት ደስ የሚል ጊዜ ነበር አሳልፈን የመጣ ነው። ደምረቱም የነበረው ሁኔታ በጣም ያምር ነበረ። ለአንድ ቤተክርስቲያን ገቢ ማሰባሰቢያ ለዛ ነበረ ይሄድ ነው። ገንዘብ ሰብስበናል። በጣም ምዕመኑም ደስ የሚል ምዕመን ነበረና በጣም አሪፍ ጊዜ ነው። አይና ራሱ የነበረው አቀባበላችን ትዝ ይልሃል። በጣም የሚገርም ነበረና ደስ ይላል። አሁን እስቲ ወደ ሰከላ ጋር እንምጣና እስቲ ታስጨበጭዋላችሁ ወይ የሚል ሙዚቃ አላቸው። በጣም ብዙ ሰው ወዶታል። ተመቷል የሚል ሙዚቃ አላቸው። በጣም ብዙ ሰው የወደደው በጣም ማለት ነው። እስቲ ታስጨበጭባላችሁ። እስቲ ጀምርልኝ። ታስጨበጭባላችሁ ሳይሆን አጨብጫቢ ነኝ፣ አጨብጫቢ ነኝ ዘፈኑ ነው የሚለው ዘፈኑ። አጨብጫቢዎችን
ስለዚህ አሁን ለማስቆም ይተረግ ስለዚህ አሁን አጨብጫቢ ልክ እኮ ነሽ ትግይ አንቺም ርስ ያስቀዳል ነው እዚህ ጋር የተቀመጠው ነው የሚያስጨበጭበውና እነዛንም እግረ መንገድ ባንቺ ርስ ይጣቁማል እስቲ ስለዚህ አጨብጨብልን እስቲ አዎ በሙዚቃ አጨብጫቢ ነኝ ፊቸሪንግን ተገባለ ይገባል ማነኝ ማነኝ አጨብጫቢ ነኝ ማነኝ ማነኝ አጨብጫቢ ነኝ ዓለም ያወቀኝ ሲበሉት አጨብጫቢ ነኝ ዓለም ያወቀኝ አጨብጫቢ ነኝ ሀገር ያወቀኝ አጨብጫቢ ነኝ ሀገር ያወቀኝ ለመጣው ለሄደው አጨብጭባለሁ ገና ለሚመጣው ተዘጋጅቻለሁ ሰው ይታዘበኛል እኔ መቻው ቃለው በሄድኩበት ቦታ አጨበጭባለሁ ማነኝ ማነኝ አጨብጫቢ ነኝ እያለ ይቀጥላል አረ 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 አዛጋቀስቀዋል አጨብጫቢ ነኝ አዳዲስ አጨብጫቢዎች ገብተው ነበር በመስተዳደር በኩል አረ ደስ አይልም በኋላ እያንዳንዱ ታጨበጭባለሽ በኋላ አዎ ችግር የለም እኛ ጨርሰን መተን ነው ያለውን ጉዳይ እሺ እናንተ በቅርቡ ትገባላችሁ ወደዚህ ወደ ካምፕ ማለት ይችላል በጣም አጨብጫቢ ነኝ አመል እኮ ነው ታቀለሽ አጨብጫቢ ነኝ መነሻው መነሻው ያው ብዙ ነገሩን ሀብቴ ታርሲ መነሻውም እሱ ስለሆነ ቅሉ አብረን ብንሰራው እኔ የ ፊውቸሪንግ ነው ብዙ የሰራሁትኝ ስለዚህ ጠቆምታዎች ነው ነገር ግን ማጨብጨብ አመል ነው ሊተው የማይችል በተለይ ደግሞ በኢትዮጵያ ጉዳይ ላይ ማጨብጨብ በጣም አዳፕቴሽን አለው እኔ አንድ ሰው ያለውን ብነግራቸው ስለአጨብጫቢ አመል መሆኑን ለማረጋገጥ አንድ ሰው ጋሪ ላይ ይወጣና ከአንድ ቦታ ወደ አንድ ቦታ ጋሪው እንዲወስደው ነው እና ፈረስ ጋሪ ነው ፈረሱ በሚፈልገው ሰውየው በሚፈልገው ደረጃ እየሄደ ነው በሚፈልገው ልክ ግን ፈረሱን የሚነዳው ሰው ይመታዋል በየማይክሮ ሰከንድ ማለት ይቻላል ካያችሁ አህያ ተጭኖ አህያ ነጁ አህያውን ዝም ብሎ ነው የሚመታው ግን የተሸከመው ነገር ጉዝ ነው ግን በቃ ይመታዋልና ይሄ ፈረስ ነጂ ይመታዋል አሁንም እና ሰውየው ባክን በሚፈልገው ልክ እየሄደ ነው ሰው አትምታው በቃ ምንም ብትመታው ባትመታው የጨመረ ነገር የለም ሲል አሁንም ሂድ ይላል ይመታዋል እና በኋላ ሰውየው በጣም ተናደደና ባክን በቃ ፈረሱን አንዴ ልትመታው ባሰብክ ቁጥር ተው እኔ ደግሞ 100 ብር አስብልሃለሁ አንዴ ልትመታው ስታስብ ስትተው እኔ 100 ብር አስብልሃለሁ አለው ማለት ነው እሺ እየሄደ ፈረሱን እንዴ ልስብ 100 ብር አትታወሰውና ይመለስና 100 ብር አሁንም ደግሞ ይሄድና ሊመታው ያስብና 200 ብር መለስ ያረጋልና አልቻለም 300 400 ግን ሆኖለታል አልቻለምና ወደ 600 ብር ደረሰ ዲያለ በኋላ ምን አለው ሰውየው ምን ነው አለው ምን ነው ያለው ያው ወደ 600 ብር ደግሞ ውስጥ እኔ ፈረሴን በመታ ይሻለኛል አለ ሱስ አየሽ ሱስና አመሉ ሊቶ አልቻለምና ያን ፈረስ በየ ማይክሮ ሰከንዱ እየገረፈው ቦታው ላይ ደረሰ ማለት ነውና የጭብጨባ ጉዳይ አመል ነው በማጨብጨበው እኔ አንድ ስብሰባ ገብቼ ተዝ ይለኛል ቅድም መነሻችን እንግሊዘኛ ነው ነበርና እነዚህ መድረኩን የሚመሩት ነጫጮች ናቸው እኛ ከታደምንበት ስብሰባ ደግሞ የሚበዛው ደግሞ እንግሊዘኛ በጣም የሚችል ይሄ ምንድነው ይሄ ስብሰባው የሚመራው በእንግሊዘኛ ነው እና በመሃል በመሃል ምን ሰማቸው ነገሮች አሉኛ yes of course sometimes because አሉ ይገባሉ እንግሊዘኛ ውስጥና እዚህ እንደ አማርኛ ምንጠቀምባቸው ስለሆነ ለኛ ብርቃችን አይደለም እና ምንድነው ከሃስ ከፐ ስብሰባው እስካለቀበት ከጀምሮ እስካለቀበት መዳን ያለ ምንም የተረዳ ነው የለም ወደ መጥቶ ግዜ ግን of course ይሄ ለምን of course ብሏላ ብሏል እምታቆን ሰምታላ ብሏል በዛ ውስጥ መልክት ያለው ነገር እንደተላለፈ ገባለና አንዲት ነገር አይዲያው ሳይኖረን አጨብጭበን ወተናል ከጎን ያለው ብቻ ተጀመረ አንዳንዱ እንዲህ ሲል እኛ ጀመረን እሱ ለሌላ ጉዳይ ነው እንጂ ምን ነው የሰማው አንዴ ሲልኛ አውና አመል ነው ጭብጨባ በጣም አመል ነውና የመነሻ ሐሳቡን ግን በደንብ ሀብቴ ያብራራው በጣም ደስ ይለኛል እኮ እንዴት አሰብከው
اونت هون عرل او اندي او او شت يلم اونت يونت يونت اني با دياسبورا وش متو نبر اندي አንድ ሚሊዮን ነው ስንት በተለይ ሚሊዮን የኢትዮጵያ ሚሊኒየም ላይ አይቀርብ አሁን የሆነ ዲያስፖራዎች አልገቡም ስንት ሚሊዮን ዲያስፖራ ነው ይገባሉ ተው እሺ እሺ አዎ እና መነሻ የሆነኝ እሱ ነው ማይኩን ያዘ ሰውዬ አልተናገረ ሲል ብሎ ጀመሩ ሳይናገር ማለት ነው ብሎ ጉሮሮ ነው የሚጠርገው ሰውዬ ስለዚህ በጣም የማጨብጨብ ሱሳችን ከፍተኛ ነው ማለት ነው ስለዚህ ለምንድን ነው ይሄን ሐሳብ ወደ ሙዚቃ ማልቀየረው በቃ እሷ ነች መነሻው ሌላ የተለየ መነሻ የለኝም ሷ ነበርሽ መነሻዋ በቃ ተሰራ ግን እኛ ጋጋ የታወቀ ነው ሰው ሲሞትና ጨበጭበልን ሰው ይያለቀና ጨበጭበልን በብዙ ነገር ውስጥ ማጨብጨብ ይለመድን እና የሚያናደደኝ ነገር ደግሞ አጨብጫቢዎቹ አዲስ አይደሉም በሰኛው ሲያጨበጭቡ የነበሩት ናቸው እንዳለ ተመልሶ መጥቶ አሁንም በቃ አንደኛ መዳፋቸው የሚለመድ ነው መሰለኝ በደንብ ነው የሚያጨበጭቡት ያ ነገር አይ እንደዛ ነው እኛ የተለመደ ነገር ነው ማጨብጨብ አይዲያው አይደለም ብቻ ዝም ብሎ ማጨብጨብ ለማጨብጨብ ሆን ብሎ በተለይ ደግሞ ለብዙ ጊዜ ተረዳነው አበልካለሁ ይለያል አበልካለሁ የሐሳቡ ጉዳይ ያሳስበው ያጨባጨቡ አዎ አጨባጨቡም ለየት ይላል ምክንያቱም አታሳቢ የምታደርገው ገንዘቡን ልክ እንደ ፈረሱ ማለት ነው እንደ ፈረሱ በቃ ነው እና ማጨብጨብ አደገኛ ነገር ነው ፖዚቲቭ ለሆነ ነገር እኮ ችግር የለው በጣም ፖዚቲቭ ለሆነ ነገር ማጨብጨብ ገብቶት አይደለም ሰው ትልቁ ችግር እዛው ዘፈኑ ላይ የሚላል ሳይገባኝ ማጨብጨብ የለምዶብኛል አበሉ ነው መሰል እንዲያው ሱሱ ይዘውኛል ይላል አንድ ካራክተር ነው እሱ እና ብዙ ሰው ገብቶት ቢያጨበጭብ አሪፍ ነው ይላል እዛ ላይ ሲሰሩ አጨብጭቦ ሲያጠፉ መውቀስ ነው ይሄ መንገዱ ለሀገርም ይበጁ ይላል የሰራን ተወድሻለሽ ቋር ችግር ይላል ካልሰራ ደግሞ ዝም ብለሽ ያጨበጨብሽ ለምን ልክ እንደ ምንድነው ብረሯ ነው አይደል እንዲ ሲያጨበጭ መጨረሻ ይገደሏት አንድ ሁለት ታሪክ አለ ስንታይ እኮ ሁለታችሁ የምታውቁትን ታሪክ እና ላቆም ለምን አስተምሩን ብረሯ ታቁታላችሁ ጠይቁታ እሺ አይ አለ እኔ ብዙም እንትና አይደለም ግን ብረሯ ሰውዮ ሊገላት ነው እንደዚህ ሊመታት ፈልጎ እንዲ ሲል እሷ ደግሞ በቃ ያጨበጨበላት መስሏት ነው ወደሱ መጣጋች ማ እና በጨርሻ ጨፍልቆ ገደላት ማለት ነው እንደዚህ ነገር ነው ሐሳቡና ምንድነውም እኮ ነው ለተጨብጫቢውም እኮ ምንድነው ነው አሪፍ አይደለም ለተጨብጫቢው ነው አጨብጫቢው ግዴ ለማመል ሆኖበት ነው ተጨብጫቢው ግን ያዘናጋዋል you know ያዘናጋዋል ለምሳሌ ትክክል የተናገረ የሚመስልለት ተጨብጫቢ አለ በቃ ያን ሰውዬ አልሆነ መንገድ ነው የምትመሪው ስለዚህ ገብቶን አለ ማጠቃለያ አለ ይላል እኮ መድረክ መሪው ማረጨራለ ይላል ጨራለ የሚለውም አንድ ችግር አለበት ጨራለ ይላል ስለዚህ በሚቀጥለው ጨራለ በሚል ደሞ ተሰራለ እስቲ ሞክረል ሞክረው ሐሳብ ሰጣው እኮ እኔ ዝም ያሳብ አገኘው እስቲ አጨብጭቡ እስቲ አጨብጭቡ አዎ አጨብጭቡ እስቲ ባርጭ ብላችሁ አጨብጭቡ በቃ ለምን ይበሉ በቃ ለምን ይበሉ አጨብጭቡ ስትላችሁ አዎ ለምሳሌ የሆነ ገደል ላይ ዝለል ስትዩም ይዘል ከሆነ ይሰውይ ወዴት ነው መዘለው አዎ መጠይቀለ ወዴት ነው መዘለው ለምንድን ነው መዘለው እስኪ አጨብጭቡ ብራቮ እንዴ ነው ጎበዝ እየ አርፍ ነው የገባው አጥተነው ፕሮግራም እዛኛው ላይ ያለው ነበር የሚገርም ሐሳብ ነው የሆነ ታብትሽ በጣም የሚገርም ሐሳብ አይደየ የሚደነቅ ሐሳብ አይደለም አንዴ ለሀብትሽና ለስንቴ እንዴ አይደለም አይ ምንድን ነው ነው ያሰራሳው እንደዚህ ወጣ ከተረ ማስፈንጠሪያሽ ማስፈንጠሪያ አይ ወንድ እዚህ ልታሳምጽብኝ ነው ስራ ልዩነቱ ነው ልዩነቱ ነው አታጨብጭቡ ስለተባለም የሚያቆም አይደለም የለመደበት አጨብጫቢ እንደው ሆዱም ቢሆን ያጨበጭባታል እንጂ ወይ እንደዚህ እንደው ደበቀው ብሎም ላለ ይላታል እንጂ አያቆምም ግን ምንድነው የገባን ነገር ላይ አሪፍ ነው ምክንያቱም ለሰውየው የምንሰጠው ሞራል ነው ላደረገው ለሰራው ያልገባን ነገር ላይ ግን ፈጽሞ አለማጨብጨብ ለሰውየው ደህንነት ነው በተለይ እዚህ ጋር ያለው አንድ ሰው ትልቅ ደህንነት ነውና በገባን ነገር ላይ ሞራል እንስጥ እና አጨብጭብ እና አድንቅ ያልገባን ነገር ላይ ደግሞ ለምንድነው ማጨብጨው ላን ራሳችንን እንጠይቅ ቀላል ነገር አይደለም በጣም አሪፍ አይ በቃ ጨብጨባ እኮ ተቆጠበ እስቲ የሁለታችሁ በጣም ጓደኛሞች እንደሆናችሁ አቃለሁኝና ጓደኝነታችሁ የተጠነሰሰ ምን ላይ ይገኛል ጓደኝነት ሲባል መቼም
ሁሌ አልጋ ባልጋ አይደለም በመነሳት በመወደቅ በመጣላት በመጋጨት ውስጥ እንደገና ስራው ደግሞ አንድ አይነት ፕሮፌሽን ውስጥ ሆኖ ደግሞ እንደዛ ችግሮች ይፈጠሩና ይፈጠራሉና እንዴት ተመሰረተ ማከለ ሲያጋጠማችሁ መንገራገጭ ነበር አሁንስ በምን ሁኔታ ላይ ይገኛል ጓደኝነታችሁ የሚለውን ነገር እስቲ እንጋራሱን ማን ይጀምር ታላቅ ይጀምር ታናሽ አባቲ ይጀምር አጥቴ ይበለጠ ቢገልጿል እንዴት ይበለጠ ደግሞ በድሚው አይ በድሚው ሳይሆን ሐሳብ ሐሳብ እኔ ደግሞ ከዛ ምን ተላቀዋል ስለዚህ ጀምር አንተሽ እሺ የተዋወቅ ነው እኔና ስንታየው የተዋወቅ ነው እኔ ባላገሩ አይደል መጀመሪያ ተወዳደርን ብዙ ሰዎች አያስተውሱኝም ይዛኔ ቀጭኔ መላጣ ነኝ ምናምንና መላጣ ነኝ አስተከለ ነው እንዴ እመልሽ ምቁርጤ ምናምን ደስል ነበር ማለት እና ይዛኔ ነው ተወዳዳሪ መጀመሪያ ባላገሩ አይደል ተወዳዳሪ ሆነ ተመልካቾቼ መላጣ ሆኜ ቀጭን ሆኜ ምናምን ያለውን ይሄው እዚህ ላይ ያስተላልፍላችኋል እሱ ይያወራገን እኛ ያያየን ነው እሺ ከተላፍት ሽዬ አዎ እና መጀመሪያ ባላገሩ አይደል ለመወዳደር ነበር ሄድኩት ከዛ በኋላ ግን በቃ አብርሃም ወልዴም ነገሮችን አይቶ መድረክ መምራት ምናምን እድሎችን ፈጠረልኝ ወደዚህ መስመርም በደንብ እንድገባ የረዳኝ ሰው ነውና በዚህ አጋጣሚ እሱ ማመስገን ፈልጋለሁ አብርሽዬ አይተው ከሀፕቲሽን አይተ መስመሩን ስላሳስከው ክብር ይገባል ክብር ላብርሽ አዎ በጣም እና ከዛ በኋላ የመጀመሪያ እንት ድሬዳዋ ነበር ሄድኩት የመጀመሪያ እነሱ ከተወዳዳሪነት ካወጡኝ በኋላ እሺ ድሬዳዋ ነበር ሄድኩት የመጀመሪያ ስራዬን እዛ ድሬዳዋ አቢመሮ የሚባል ኮሜዲያን ታውቃለሽ መሮ ነው አቢመሮን አገኘሁት ድምቡሽ የሚል አንድ ስራ ሰርቶ ነበር ከሱ ጋር ሼርና አርገውና ፍቅረን በሞቴ አንቺም በኪሎሽ እኔም በአጥንቴ ድምቡሽ ነይ ነይ ድምቡሽ የሚል ስራ ነበር አረ ከተላው እንዴ እንደዚህ አይቆረጥ ሰከላለ ተመጣጥ ባይሆንስ ምን ችግር አለ የማንኛው ወተወዶ ይለ እኔ ድምጽህን ወዶ ይለ አሁን እኮ ድምቡሽ ብለሃል አንተ ራስህ እኮ ነው እኮ ድምቡሽ ነይ ነይ ድምቡሽ በልንጭ ቡሽ ነይ ነይ ድምቡሽ ሼርና አርግ ገውና ፍቅረን በሞቴ አንቺም በኪሎሽ እኔም በአጥንቴ አስያለች ክሊፕ ላይ ያለችው ካየሻት አላየሁትም እኔ አንዳንድስ በጣም ግርሞኝ ነው የማየው አዎ እሱ ሰውነት የለውም ልጅ ጥርስ ነው እኮ እሱ ጥርስ ነው ትልቅ ያለው ያንን ሲሰራ እሺ እሱ ነው ተዋወቁት ከሱ ጋር በጣም ጓደኛሞች ነበሩና ከስንትሽላ ከድሬዳዋ ስንመለስ መጀመሪያ ስንታየውን አስተዋወቀኝ ማለት ነው ከዛ ከስንታየው ጋር እንደተዋወቅን ብዙም ጊዜ አልፈጀብንም ወዲያው ነው ወደ ስራ የገባነው እኔ ስቱዲዮ ምናምን ረጅም ጊዜ ስቱዲዮ ውስጥ ምናምን አሳልፈያለሁ ስቱዲዮ ምናምን ሄዶ ወዳለው እንደዚህ የሙዚቃ የሚሰራባቸው ስቱዲዮችና አንድ ወዳጅ ነበር ስንታየውን የስንታየው ዘፈን ያው ራሱ ይዘፍናል ያ ምን አለበት ለታጠገው አይደል እንዴ ምን አለበት የሥራ ልብስሽን ሊሰራ እሺ ወዲያው ማለት ብዙም አልቆየንም ተገናኘን እኮ ይነገራል ይዘፈናል አይደል ጆኒ የሚባል ቦሌ ላይ ያለ ስቱዲዮና አዛ የሥራ ልብስሽን ሙሉ ጣል አርጊውና ሙሉ ነሸሙን ማና አቡጀዴ አቡጀዴ ቃቃመ ወደድ ሳይወደድ እሚል ዘፈን ነበር የተላንቱ የተላንቱ ሸንሸኑ ቀሚስ ሻብስ ያምርብሽ እኔው ባለበስኩሽ እከተል የቻይናው ሱሪ ላይ ለገዛውት ጫማ እና ያኔ እሱን ሰሰራ አካባቢ ነው እዛ ስቱዲዮ የተዋወቅ ነው ሰንብቷል ብዙ ጊዜው ነው ያኔ እሱን ሰሰራ ያው እንግዲህ ካፕቴ ጋር ተዋወቀን ማለት ነው በጣም ይገርም ነው እሺ አተውቃችን በቃ በስራ ነው ተገናኘን ወዲያው ነው ወደ ስራ የገባ ነው ማለት እሱ የስራ ልብስሽ ይታወቅ ነበር በእንትን በሲዲ ላይ ማለት ነውና ወደ ከዛ ሙዚቃ እንዲሆን ፈልግ ነበር እኔ ደሞና ከዛ በኋላ በቃ በዛ ያ ነው ግንኙነታችን ከዛ በኋላ አብዛኛውን ጊዜያችንን ያሳለፍ ነው በቃ በስራ ውስጥ ነው ስራዎች አብሮ መስራት ጓደኝነታችን በስራ ላይ የተመሰረተ ነው ከስራው ውጭ ያሉት ነገሮች አሉ እንዳሉ ነው ትልቁ ነገር ግን ስራ ላይ የተመሰረተ ጓደኝነት ነው ያለ አዎ ምንድነው ነው ትግዬ እንደው ለመጨመር ያህል ያገናኘን እንዳለው ስራ ነው ስራ የሚሰራ አይከስርም የሚል እኔ ፕሪንሲፕል አለኝ ከሰራሽ ሁሌ አትከስሪም በተለይ ደግሞ የኛ ሚዲያውም ሆነ የማህበረሰባችን ሁሌ ሊያይሽ ይፈልጋልና አንቺ አፕዴት ያረክሽ ራስሽን ከማህበረሰቡና ከሚዲያው ጋር ሁሌ መኖር አለብሽና እኔ በስራ ውስጥ ኪሳራ እንደሌለ ብዙ ጊዜ እናወራለን እሱ ልጅ ነው በእድሜም አቻ አይደለም እኔ ደግሞ ያሳለፍኩት ጊዜም ረዘም ይላል በሙያ ውስጥ ስለዚህ እሱ ጋር ያለ አቅም እኔ ጋር የለም እኔ ጋር ያለ አቅም ደግሞ እሱ ጋር የለም ስለዚህ ሁለቱን አጣምሮ መስራት አንድ ነገር እንደሚያመጣ እርግጠኛ ሆነን
ከዛ በኋላ ብዙ ስራዎችን ሰራን እንደ አጋጣሚ ያባይ ማስተዋቂያ እነዚህ ሞቲቬሽን መነሳሳትን የሚፈጥሩ የሚሆኑ አንድ ሁለት ማስተዋቂያዎችን አብረን የመስራት አጋጣሚውን አገኘን ከዛ በኋላ ደግሞ ይሄ ስለ ምስጋና የሚል ስራ እንዲሁ ደግሞ አንድ ወጥ ስራ እንዲሁ አብረን ሰራን ሌሎች አካላት እንደ ዘመን ባንክ አግዘውን ሰራን በዛው ሪትም ደግሞ ወደ ኮሮና መጣ ኮሮናንም አብረን ስለ ኮሮና ግንዛቤ የሚያስጨብጡ አንዳንድ መልክቶች ያላቸው ስራ እንዲሁ ሰራን ሌላ ደግሞ ወደ ቲዩቡ ስንመጣ ደግሞ ለምን ፕሮዳክሽን አንሰራም ወደሚለው መጣን ከዛ ደግሞ እንደዚህ ከሆነ አይቀር ለምን ስታንድ አፑንም እየተማማርን አንተ ላንተ ባንተ ሊገለጽ የማይችልው በኔ ይገለጻል በኔ ሊገለጽ የማይችልው ደግሞ ባንተ ይገለጻል ብሎ መማማር መጣ እነዚህ ነገሮች ለቆይታችን አንደኛ ምክንያት ሆኑ ሌላው እኔ የኔ መተለቅ ለየኔ በድሜም በሙያ ውስጥ ትንሽ እድሜ ማሳለፍ ደግሞ ሌላው አቅም ሆነ ምክንያቱም እሱ ልጅ ነው አቆይ ቆይ ይችኛዋ መንገድን ተውና የሁለታችን አጣምረን ይችኛዋ መንገድ የምትለው ትመጣለች የኔ ደግሞ ቁጭት አለ ቁጭቴን ደግሞ ስለሚያቀው እንደዚህ እንደዚህ ያሉ ነገሮች ዛሬ ላይ እንድንደርስ አርጎናልና የሰራናቸው ስራዎች ግን ብዙዎቹ መሬት ጠባላሉ ማህበረሰቡ ጋር ተደራሽ ሆኖ ግርሙ ሐሳቦች ናቸው ሰው እየተዝናና እየሳቀበት ሰውንም ጠቆም የሚያርክ ሸንቆጥ የሚያርክ ወነትን የሚገልጽ ግን እየሳቀ ሰውን እያሳቀ በጣም ደስ የሚል ሰው የእውነት ክብር አለኝ በጣም የሚገርም እይታ ነው ያያችሁበት እይታና ምን ነው እንዲውለው ይተውታል ለማጨብጨብ በነገራችን ላይ ማጨብጨብ ይቻለ የማስፈንጠራችን አይደለ ማስፈንጠረ አለ አሳቀክብኝ ልጆች አይ በቃ ትቻሉ አይ መደጋገም ካልሆነብን ቅድም ያልነው ነገር ነው እነቱ ይሄ ፖዚቲቭ ለሆነ ነገር እውቅና መስጠት ነው ጭብጨባ ኔጌቲቭ የሆነውን ነገር ግን ለምን ብለን ይቅር እኛም አልዋልታውስ ከመንገባ ጨብጫቢዎቹ ተጨብጫቢውም ደግሞ በማይጨበጨብለት አቅም ከመጨበጨብለት ብለን ለመጠቆም ነው እንጂ በገባን ነገር ግን አክሴፕት ባረግነው ነገር ግን ፕሊስ አጨብጭቡልን ምክንያቱም አላቆምንም ስራ ነገም ከነጎዲያ ስለምንቀጥል ማጨብጨቡን ምንድነው አትብሉት አረ የገባችሁ ተጠናችሁ ለምንኝ እንዴ ደስ አይልም ግን ተለምኖ በቃ አጨብጨቡ ማለት አመል የሌለበት ሰው እንዴ ደስ ይላል ማርያምን ለእናንተ አመል ለሌለበት እስቲ ሰንትሽ ወደ አንተ ጋር ለምጣ ይሄ ጥያቄ ለሁለታችሁም ይሆናል ወደ ኮሜዲነት አሁን በጣም ጎበዝ ኮሜዲ ነህ በጣም ማሳቅ ትችላለህና ይሄን ነገር በፊት ታቀው ነበር ኮሜዲ እንደምትሆን ታቀው ነበር ወይስ መቼ ተጠነሰሰ ያንተ ኮሜዲ መሆንህ ማወቅህና ወደ ስራ መግባት እንግዲህ እኔ ሀብዬ አርቱን ስጀምረው ወለባይ ክነ ጥበብና ጸሬት ክበብ የሚባል አካባቢ ላይ በተለይ ኮልፌ ላይ የተመሰረተ ክበብ ነበር እዛ ትወና ላይ ነው ብዙ በተለይ የሚሰጠኝ የአባት ካራክተር ነው ስቲል ነው ብዙዎች የሚሰጡኝ ማለት ነው እዛ ላይ እየሰራሁ ያለ እንግዲህ የሆነ ጊዜ ተወጭ የለ እንግዲህ በክበብ ውስጥ አትቆይም ብዙም ብትቆይም ቅሉ በክበብ ውስጥ ቆይታሽ ምንድነው አዝጋሚ ይሆንና ለምን አልወጣም ቲና ተወጫለሽ ወደ ከተማም በወጣው ጊዜ ከሌሎች ጋር ስገናኝ ፊልሙ ላይ ነው ፕሮዳክሽኑ ላይ ነው ብዙ ግን ከኮሜዲያኖች ጋር እገናኝ ነበርና እነዚህ አብረውኝ ከሚሰሩ ኮሜዲያኖች እኔ መድረክ አልሰራም መድረክ እንደዚህ ስታንድ አፕ ሰርቻላቅ ነገር ግን በተለያዩ መድረኮች በተለይ አማተር ክበብ ውስጥ ሲሆን አሉ ያልወጡ ግን ቢወጡ ጥሩ መልእክት ሊያስተላልፉ የሚችሉ አቅም እንዳለኝ ብዙዎች ይነግሩኛል እኔም እንደው ሞካከሪያቸዋለሁና አንድ መድረክ 2007 እኔ እንግዲህ 28 አመት ሆነኝ በሙያ ውስጥ 2007 ግን እንዳጋጣሚ ከዛ በፊት በመካከረው ሁሉም ኮሜዲያን የሚሳተፉበት ደብረዘይት ላይ አንድ መድረክ ተዘጋጀ እና ብዙ ሙግት ፈጥሯል ያ መድረክ እኔ ወደዛኛው መድረክ እንድቀላቀል ብዙዎች አሉታዊም አውንታዊም አስተያየት እየሰጡ ትንሽ ሙግት ፈጥሯል እና ምንድነው ምክንያታቸው አንደኛው ሰርቶ አያውቅም እኛ የተሻለ ተሞክሮ አለን ስለዚህ ለዛ መድረክ ፊት ባያረግስ የሚል አካል አለ አንዳንዱ ደግሞ አይ አይተነዋል ፖቴንሻሉን ስለዚህ ይሞክረው ምክንያቱም ለመጥፋቱም ለመልማቱም ያ መድረክ እሱ ከፈቀደው የሚል አካል
متانا دبر زيت تهدا كلهم كوميديان تسات فوق بطل يا قتال إن عندندو كوميديان بزي حقات أمي بمولوسم أي ترون يمن برا نا بزو ما دلهم أبروتش إذا مدرك لاي لما كنت برنامج ماريون بليس نيبزو مدرك تموكروي لين يوم يستاند أب تنينش مدرك كوتش جن مكاكر نا عندو يا أودينسون فيدباك لماوك أزغيين يتوسنو سووتش لسما أودينسون من عندهم يفلق يجعلوني بزو باكلوك يجعلو لاني دو هايون يجمعت شيء لازم أدرك أن مستون قاتن دو أي متن ماله زبتنا سل أشوكي كلي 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 يقبلو كذا كتول أنت تقبل له لي عارفنا سل يقبض سووتش يتن يوم سيسارو أودينسو تملكاتو ملاش عند ست أشوا دو بتشين هني من دلوقتي أبسل أبسل كنا كوي نزيد أقول كن كاس قاتشوا نزيد أقول دو تسومي سماوتن تنبب كتهم من دروست مه سفر وست بلقسو بمني سموها تشونم يا أبديت مارا قال لنا الناس سوني أسكننا قبهون يا مجمع يا سقبا تجي لما نقر كم يشلو ولا عينو أودين ساعدني هود بدم بعدين هون بدم كون جودين ساعدني بدم تجاب تجاب لين ولا تنيا زور ندم قبا أجاب تجابي هلا على الكشوف بمدار يا نزيل يوتنا نزيل كلي ساتو يملس واو أودين سقى بكرم توتان بجاتو مقد نبرة مي كراسيكا كالت الرين أيقبا كالوغا يقبا بلوم دمو نيا تجري لوم على جنا على قال لني على الله نا ثم أبقدكو نا بدمب أجن يهود سرّاو بقول التنيا ودمو بكاوك يا الله من مسراتنا اللي بقول التنيا وسقى با زهر المسجد ولا تنجام لاي ميزان دفع بحالا أودينسو تفاتان كودينسو يا أمك أتا قال قال لك أسرعوا سرعوا لك على لا تفاتان تمسك على ما تلاقين يرات برنامج نبرنا يان دان داتشن من الجناني ما تقول داتشن مدرك لاي سرانو دقت أمي زودة برزي تان تلك على مدرك لاي تلك على هوتيل لاي رات تجاب بزن ترونا بري تسات إيم اللاشات أتمت أمي علىو بيمت علىو يمت أهلو يمت أهلو بكرات يا وراين قبة أي بايمت أهلو مدمو كان الزاقة مدمو نمتك على أكلا سموم ينبرو يتقرون ينبرو سمتك أيارا سنتايو نبري ملو مولو سمين سنتي يالون كونجوهن اللي سنتي منعمل ده سيوو منعمل أهلو سيووالو؟ آو سيووالو يا سيووالو اللي آو سيووالو ندس سالين ينبرو بزي كلا بغالا ده بقى ترونه ك أجرس تشاسه هون كيتوبيا وشيء يموت أتاجات المتفترة بالذي بزو تالين جالوجن تجيه ينبره وتلاقي بنيا بزي بستانداب كوميديوست هابتي كوالان بمتى كوال بتأم أدقينيا تالين جالو أدقينيا متلاله فعلو يا سب متكمامات هلا يهونه مدرك لا يسرع شو نسرع بالبيت نيم بلش زنا بلش للا مدرك لا يسريو بمات تجيو درجة يا حساب مت من دنو من نتعتق ينورال جن خبرة سبو كنيا قدم ميال سلوني ستشال أنتي عندك كلش لأن سوما ملسنا هنا ستاند أب كوميدي ده متعتق إنه بزو لما فتح بزو تقولي فلقال جن خبرة سبو بدم بلو أنتي يمي ستش بدم بلو مي ما قبلش لنا أنتي كلش شمون من نرجش مملسنا هنا تشالنجو جن هذا جنيانو بيتا ميجر ونا سنتي يستي وده حط شو أنت بده مولم تاين تيجي وده أنت أستلال لك. أنا إن كان قدمت أنا غير ولا هو. أو بلاهن أو عبرش قا بالا جروس فلي كذا بفي تند زين اسمي تند على تاك أنا برش وده زين لاستكاك لله. تند زين اسمي تال نو موسيقى أبد كان برك أصاب أصبه هنا. أي عند سرا نبرني يهونا إمباشي ميل سرا بس هذا سنت عندي شمس ما تورنا ما نعم نفجوا كا إم دي ميبال كاميرا نبر. إيش. بيمدينا بره لما تام سافر بقى ليه تاني مدي؟ أنا مسمى يدفن ميلو. ما أدري مدي. مدي. آه. بيتيس نبر كذا مدي كذا سوري سي سي دي جالا. أكو. آه. ده زين وقت. مدي ستلين. آه. آه يان. مسمى لا قيد اسمه. إيش؟ ليلا. إيش؟ أنا بس هو كاميرا. هلا تام سافر نام نكابي نبره.
ካሜራ የሚከራየው? አዎ ክራይ ባለሙያም ብቻ ወደ 1500 ብር ምናምን እንትናልንና ይዛኔ ሲዲ የሚገዙ ነበሩ እንጂ ባራ ምናምን ይባሉ ይሆን እንትን ነበሩ። ሙዚቃ ሰርታይ መጀመሪያ ሰራሱ ነው ማለት ነው? ማለት መጀመሪያ ኮሜዲ ነው ወይስ ሙዚቃ ነው? ኮሜዲ ነው። ኢምባሲ በሙዚቃ ነው? ነው ቪዲዮ ፕሮዳክሽን ነው። ጮውት እሺ። እና 10 ሺህ ብር ሸጥ ነው። 1500 ብር ነበር ያወጣ ነው። 10 ሺህ ብር ሲሸጥ በቃ ምንም ሌላ ንስራ የሚባለው ነገር ቀረና በቃ ክፍፍል ውስጥ ገባን ማለት ነው። አዎ ሂሳቡን ተከፋፍለን ተለያየን። ከዛ ግን ወዲያው ነበር ባላገሩ ምዝገባው የመጣው። ከዛ በኋላ ነው ፕሮሰስ የመጣው። ባላገሩ አይደል ተመዘገብኩኝ። ነገሮች ብቻ ጥሩ ነበሩ መስመሮች። ከዛ በኋላ ግን እንዳለው ስንታየው ይሄ እንትኑ የማግኘት ነገሩ ከባድ ነበር። መድረክ የማግኘት ምናምን እድሉ የለም ያቀልሱም። እንደውም መድረኩን ከማመቻቸት ይልቅ ኮሜዲ እንደሰጣቸው የሚደውሉኝ ነበሩ። ማለት እስቲ ሆነች እንደዚህ ነገር ይሉና እኔ ደግሞ በቃ ደስ ይለኝ ነበር። ነገ ተስፋ እንዳለኝ ይሰማኛል። ስለዚህ እንድሰጠው ከጠየቀኝ አንድ ሰው በቃ እችላለሁ፣ የተወሰነ ነገር አለችኝ ማለት ነው ብዬ እንዳስብ ይረዳኝ ነበርና ምናልባት እዚህ ውስጥ ካሉ መናገር የምፈልገው ይሄ ነገር መስራት የሚፈልግ ሰው ምናምን ካለ ብዙ ጊዜ መንገዶች ዝግ ናቸው፣ ግን በቃ መታገል ይፈልጋል። የተቻለውን ያህል ታግለ ስትወጣ ያ አልፈልገ ምናምን ሲል የነበረ ሰው ተከብረ ይጠራል ራሱ በሰዓቱ። እና እንደዚህ አይነት ነገሮች ነበሩ። ከዛ በኋላ ግን በቃ ደስ አሁን ላይ እኔ ያሰራኋቸው ይበዛሉ። እውነት ለመናገር ራሴ ፕሮግራሞች ይዤ ምናምን ያሰራኋቸው አሉ፣ እንደዛ ሲዘጉ የነበሩትን ማለት ነው። ከባድ ነው እውነት ለመናገር። ትንሽ ነን እውነት ለመናገር፣ 20 ነን፣ ግን ምቀኝነታችን ወደ 20 ሚሊዮን እንደሆነ አይነት ነው የሚሰማኝ። ምን አይ እኔ ግልጽ ነው የምናገረው፣ ደስ ብሎኝ ነው የእውነት ለመናገር። እንደዛ እኮ ነው በትንሽዬ ሙያ ላይ ተከባብረ ተፋቅረ አንዱ ያለውን በመደገፍ ትልቅ ቦታ ማድረስ እየተቻለ አንተ እንዳትሄድ እንቅፋት መሆን መቻል ማለት በራሱ እኮ ራሱ በጣም ከሀያ ሚሊዮን በላይ ነው አንዱ ሰው ራሱ ብቻ። የሆኑ ስም መናገር አያስፈልግም፣ ግሩፕ ከኮሜዲያን ውስጥ የነበሩ አራት ሆነው አሜሪካ ሊሄዱ የሆነ ፕሮሰስ ተጀመረና አንደኛውን ኮሜዲያን ኮማ ውስጥ ነው ብሎ አስቀሩት። ሳይተን ኮማ ውስጥ ገብቷል። እንኳን እሱ ኮሜዲ ቤሳ ሊቀልድ ለራሱ ነፍሱ ውጭ ግቢ ላይ ነው ምናምን ብለው አስቀሩት ማለት ነው። የምርህን ነው? አዎ ያቃል። ስለሚያቃም ነው እኔ የምነግርሽ። ያ አንድ አራት ለቅሶ በልቻለሁ ሳይሞትና አስቸጋሪ ነው። መስመሮችን የመዝጋት ምናምን ነው የሞተችው 86 ነው 90 ምናምን ላይ የገደሏት አሉ ድጋሚ እናቱ ሞቶ አዎ ለቅሶ ላይ ነው። አይሰራም 2000 ላይም ደግሟታል። እና ቆይ ከኢትዮጵያ ውጭ የመውጣት እድሉን አግኝታችሁ ሄዳችሁ ታውቃላችሁ ሁለታችሁ? እኔ ከቤት ውጭ ብዙ ወርታታቀው ከቤት ውጭ እወጣለሁ። የውጭ ምናምን አድርጋ ያለው ውጭ ሀገር ይጃለ ከስኩ ስንት ሺህ እኔ አግኝቻለሁኝ። ወደ እስራኤል የመሄድ አጋጣሚውን አግኝቻለሁ። እንዴት ነበር ይዛ መድረክ እስራኤል? በጣም የሚያምር መድረክ ነበር የሰራሁት። አራት መድረክ ነው የሰራሁትኝ። አራት ስቴቶች ነው እኔ ዲል አድርጌ የሄድኩትኝ። እዛ ስትሄጂ በቃ የምትሰሪው ለአበሻ ነው። ደስ ይላል። ከዚህ ሄዱ አበሻዎች ስላሉ በጣም ነፃ የሆነ መድረክ፣ በምትፈልጊው ልክ የምትቀልጅበት መድረክ ነው ያለው። ትንሽ የእኔ አስቸጋሪ ያደረገው ምንድን ነው፣ እስራኤል በሚሄድ ጊዜ አብሬ የሄድኩት ሰው ትንሽ ከኔ ስብዕና ጋር ለየቅል ሆነንና መተላለፎች ነበሩ እንጂ የነበረው መድረክ በጣም ያምር ነበር። ግን ከመሄዴ በፊት ግን አደጋዎች በዝተው ነበረ። አደጋዎች በዝተው ነበር ማለት አንዳንድ አሁን ቅድም ሀብቴ እንዳለው በስም የማንጠራቸው ነገር ግን እኛ ያለንበት ሁኔታና እናንተ ያላችሁበት ሁኔታ ለየቅል ነው፣ ነገሮች ማለፍ ያለባቸው በእኛ ነው፣ በእኛ በኩል ነው የሚሉ ጥቂት ኮሜዲያን ነበሩና እነሱ ጋር ያለ ቻሌንጅ ነበረና ዋይኖት ያሉ አሉ። ከዛኛውም ፕሮሞተር እዚህ ሀገር ውስጥም ካለ ፕሮሞተር ጋር ትንሽ ግብግብ የተፈጠረበት ሁኔታ ነበረ። ለምንድን ነው እኛ ባልሰማ ነው በእኛ ማለፍ ሲገባው በዚህ ያለፈው የሚባል ግብግብ ፈጠረ። ግን ሰክሰስ ሆነ የዛኛው ጉዞ። ሁለተኛ ጉዞ ላይ ግን ተበላሸ። እነዛ ነገሮች በጣም በጥናትና በጥንቃቄ መጡና አበላሹት። ያኔ ያለፍኳቸው እኔ ባላሰብኩት ወይ መጡና ትንሽ ሁለተኛ ጉዞ ሌሎችም ጉዞዎች በዛ የተነሳ። ስለዚህ ኢትስ ኦኬ አሁን ያለፉ ነገሮች አልፏል፣ ግን አስተምረዋችሁ አልፏል ብዬ ነው የማስበው። ስለዚህ አሁን እራሳችሁ በቲጂ ሰከላ ላይ አባይ ቲቪ ላይ መታችሁ እራሳችሁን እንዴት አድርጋችሁ ነው ወደ ውጭ ለመሄድ? በጣም ብዙ የሚፈልጋችሁ ሰዎች አሉ። በምን መልኩ እናንተን ያገኟችሁና በምን መልኩ ዲል ያድርጉ ወደ ውጭ እናንተን ለመውሰድ? አንድ ነገር ልናገር እሺ። በትንሹ
እኔ እናሱ እንኳን አንድ 3 አይደለ እንደዚህ የውጭ ፕሮሰስ ምናምን አለ ይሉሽና እንትኑ ነው የሚጠራቀመው የፓስፖርት ኮፒ በቃ እነሱ ጋር ማጠራቀም ሆነ ስራው እንግሊዝ ይልሻል አንደኛ ማጓጓት ይሁን ነገር ማለት ምን ቆነት ይጀልሽ እኮ አይደለ ሰው ከሰራ የትም ይሄዳል በሰራው ልክ ማለት ነው ሁሉ ግዜ መስራት ነው የሚያስፈልገውና አንዳንዶች ዝም ብሎ ይመጡና በቃ ፈረንሳይና ስፔን ሁለት ሀገር ነው ተዘጋጅ ወስዳለው ኮፒውን ትልካለ ይልሻል እዛ ጋር ደግሞ ይመጣና የጣሊያኑን ነገርህ እንዴ አለ ምናምን ይልሻል ኮፒ መበተን ብቻ ይሆናል ማለት የፓስፖርትሽን መቀበልና መታሰሩ ሰውጭ ካወራችሁ ሹነት ችግር የለም ሱዳንም ይሁን ከተስማማን እንሄዳለንና እንዴት ይምጡ አንተ ጋር ነው አሁን ቀጥታ ፕሮሞተሮች ናቸው ማግኘት ያለባቸው አብ ይሁን የተሻለ እንደዛ ቢሆን ይቀጥታ አይደለ ቀጥታ እናንተ አሁን ብዙ ተበላሽቷል በፕሮሞተሩ ይመጣና ጉዳዩ እዚህ ላለ ለሆነ ኮሜዲያን ወይ ምናምን ገይዞና አረ ችግር የለም ምን አራት መድረክ ምን አምስት ኮሜዲያን ምን ያስፈልጋል ለሁለት ወነንኛ ጠቅጠቅ እናረጋለ ምናምን ይባባሉና ምናምን ይሆናል አንዳንድ ጉዳዮችና እኔው ግን ችግር የለም እያንዳንዱ ነገር የሚሆነው እግዚአብሔር ይፈቀደው ነው ላንቺ የተባለው ነገር ላንቺ ነው ላንቺ ካልሆነ ደግሞ አልሆነም በተለያየ መንገድ ሊጠፋ ይችላል ስለዚህ ብዙ ምን ያያሳስበኝ እውነት ለመናገር አዎ እኔ ማለት እዚህ ሙኝ በደንብ መስራት ላያሳስበኝ ይችላል ግን ለሀገር ውስጥም ውጭ ላሉትም ቢደርስ ደግሞ በጣም አሪፍ ነው ብዬ ስላሰብኩኝ ነው ለነገሩ እንዳልከው ነው ሁሉም ለሁሉም ጊዜ አለው በጊዜ ሁሉም ይደርሳል ብዬ አስባለሁ እውነት ለመናገር ማለት ነው እስቲ ይሁን ከየቅድማንች የማስጨብጨቢያን እንዲሆነች ነገር አንድ ደግሞ ይሆነች አንድ ነገር ደግሞ ቢልል እንደ ሳይላችሁ እስቲ ዋተ ጎንጭና ይሁን ነገር ብለን እናንተን ተቀበሉ አይ ምንድነው ማለው ቆቀጥሎ የተሰራ ተመቷል ለምናምን አለ እሱ ደግሞ ጨርሻ ላይ ነው ተመቷል ገና እዚህ ጋር ምን ሰራቸው በጣም ከእናንተ ጋር ምን ጫወታቸው ጌሞች አሉ እቺ ቦታ ደግሞ እንቀይርና ሌላ ቦታ ተቀምጠን ምን ጫወታቸው ነገሮች አሉ ልክችኛ አሁን ሌላ ግን ደስ ይላል እስካውት ሽየት እየተቀባበላችሁ እናጨብጭብና ከዛ በኋላ ወደሚቀጥለው እንሄዳለን ከመጀመሪያ በፊት ተመልካቾቼ እንደዚህ አሳምርቺን ፋሽን ቤሎ ናት ፋሽን ቤሎ አልፎ ዘንጻ አንደኛ ፎቅ ላይ ቁጥር 115 ላይ ትገኛለች ፋሽን ቤሎ ለፋሽን ቤሎ ይጨብጨብ አይደል እስቲ አፍት ሽዬ እስቲ ይሆነ ነገር ግዴታ ራሱ ነው መሆን ያለበት አይደለም ይፈልከው በኋላ መጫሻ ላይ የምትልልኝ አለ ችግር የለም እሺ አለ ነገር አይታበቁ ማለት ብዙ ስራዎች ነበሩ ይሰሩ በቃ ደስ ይያለኝ አሪፍ አዎ እሺ አንዳንዶቹ እንደውም ይሄን ነገር ማውራት ፈልጋለሁ ደስ ይለኛል እኔ ከዛሬ ሁለት አመት ከምናም በፊት ምናልባት ጦርነቱ ምናምን ይሄ የነበሩት ነገሮች እንደተጀመሩ አካባቢ አንድ ስራ ሰርቼ ነበር እቺና ኢትዮጵያ የሚል ስራና ግን ዩቲዩብ ላይ ለመጫን በቃ በጣም ይፈሩ ነበር እና እኔ ዘፈኛው ሳልፈራ ለመጫን ይፈሩ ነበር በጣም ነው የሚገርመኝ ማለት እኔ ነኝ መጠየቀለብኝ የምጠየቀው ምናምንና ሐሳቦች እና ኢትዮጵያ ነበር እቺናት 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 ኢትዮጵያ እቺናት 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 የኛ ሀገር ንጹሃን እንደቀል የሚገደልባት ወንጀለኛ እንደልብ የሚፈነጭባት የሁለት ዓለም ሰው የሁለት ቤት ወግ አንደኛው ለስቃይ አንዱ ለማረግ እቺናት እቺናት ኢትዮጵያ ያለም ሄዳ ሳብ እቆርጣለሁ ማልማለኝ እንኳን አይ ለምን ወሬ ታረግብኛል ለምን አዘፍንልኝም አው እያቋረጥክብኝ እኮ ነው አሁን ዘፈንልኝ ስለ ታወራልኛል ዘፈንልኝ እንትኑን ለመናገር ነው ሐሳብ ከዛ በኋላ ግን ሐሳቦች አሉት ምን አንቀጽ እንዳይሆንበት ነው እንዳ አንቀጽ ስለኛ ተወዳ የማዘዣ እንዳትሆን እሺ ሐሳቡም ነበር መሰለኝ እሺ በመሃል አለው አረ እንዴት ጠፋ አስታራቂ ሻምጋይ ትልቅ ሰው እሳቱን ከጭድ የሚለይ ሰው አረ እንዴት እሺ እሺ ቡንታው አረ እንዴት ጠፋ ትልቅ ሰው አረ እንዴት ጠፋ አስታራቂ አረ እንዴት ሻምጋይ ትልቅ ሰው አረ እንዴት እሳቱን ከጭድ አረ እንዴት የሚለይ ሰው አዋቂ ነን ባዮች ወጥተው ሲራቀቁ በትንሾች ሐሳብ ትልቆች ወደቁ ምናምን ያለ ይሄዳል አዛው የኔ ጌታ በጣም አስቆ ነው ሞራል አይፈልግም አዎ ያኔ ትንሾች ሐሳቦቹ እንደዛ ነበሩ ትልቅ ሐሳብ ነው በተለይ አሁን ላለንበት ሁኔታ እኮ በጣም የሚያስፈልግ ሙዚቃ ነው በጣም እና አልተለቀቀም አይ አልወጣም እንደውም አሁን ላይ በጣም አንድ ሞዶው ስራ ላይ ኤልያስ ተባባል ስራ ምናልባት የሚያቆጥቁን አይ እሺ እሺ ግን አንድ ሞዶው ስራ ላይ ምናልባት ይሄን ጊዜውን ይገልጻል ብሎ ማማ ኢትዮጵያ የሚለውን ስራ ተሐሳቡ ግን ይሄ በጣም በየቦታው ሬሳ እየወደቀ ነው ምናም የሚል ሐሳብ ያለው ሙዚቃ ነውና ፍቅር ስላጣን ነው እንደዚህ ሆኖ ምናም የሚል ላሁን አይደለም የተሰራው ድሮ ጊዜ ላይ የተሰራ ስራ ነው ግን ላሁንም ይሆናል በቃ አሁን ስላልሽ ነው ላሁን ይሆናል ያኛው ሐሳብ ስላልሽ የሚገርም ነው አንዳንድ ያኛው የኤልያስ ተባበል ስራ አስታውሷል በኋላ ልላችኋለሁ ችግር የለም ግን
አሁን ላይ ላለው ጊዜ በጣም የሚሆን አይነት ስራ ሐሳቢ ነው ያንን ስለወራሽ ነው እሱ እንደወራሽ ፈልኩት ከዛ በተረፈ ግን እኛ ብዙ ስራዎች ሰርተናል ይነፋ ሚል አንድ ስራ አለ ምንፋ አይ እንደ ሳክስፎን ነው ይነፋ ሚል ይነፋ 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 ሳክስፎን ይነፋ ይነፋ ሳክስፎን ይነፋ ተላላችሁ አንድ ላይ አይ እነሱ አይሉም ይሄንን አይ ካላጣለሉ አው ሰቀለሽ እሺ ተቀበሉ ይነፋ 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 ሳክስፎን ይነፋ ይነፋ ሳክስፎን ይነፋ ካላጣቀበሉኝ አልጫል ያላሉ አንተ ተቀበሉ እንጂ ዛይ ሳክስፎን የሚለውን በሉ በቃ ይነፋ አንተው አንተ ካልተቀበሉኝ አልጨርሶ አይ እኛ ይቀርብን እሺ ሊላ ሐሳቡን መሰለሽ እሺ ይነፋ ሳክስፎን ይነፋ ሰውነትህ ከስቶ ጆሮህ እንዲፋፋ ይነፋ ሳክስፎን ይነፋ ተናጋሪ በስቶ አድማጩ ከጠፋ ይነፋ ሳክስፎን ይነፋን ወሬ ነው ብዙ ነገሮች ወሬ ነው ምግብ እንደ ምግብ እንደዚህ እንሆናለን ምናምን እንላለን እንደዚህ ምናምን ምናምን ነው አይደል የለም ግን ተግባር ላይ ዜሮ ነው ነው ስለዚህ አብዛኛው ሰው ጆሮ እየፋፋ ሰውነቱ እየፈሳን ይመጣል ምንድነው አይነት እኮ ነው ሐሳቡ ይነፋው እሱ ነው ይሄ ነገር አይደል 10 ምንድነው ምንድነው 10 ካሬ ላይ እህሉ ይዘራና ታጭዶ ማለት ወደ ማህበረሰቡ ሲሄድ 100 ካሬ ይሆናል አዎ እና የተዘራው ህል ግን 10 ካሬ ነው ነው ሐሳቡ ስለዚህ ንፋ በለው ሆኗል አሁን ይሄ ደሞ የዘመኑ እንትን አለ አይደል ረሰከሰ ሰክሰካለሽ እንደ አይነት ነገር ማለት ነው ሳክስ ነው ሳክስ ነው ዋው የሚገርም ነው እንግዲህ ተመልካቾች ካብትሽና ከስንትሽ ጋር የነበረን ቆይታ በዚህ ላይ አላበቃም ተመልሼ ስመጣ ደግሞ ከጌም ጋር እናገኛችኋለን ስንትሽና ሀብትሽን በእያላችሁበት አብራችሁን ቆዩ መልካም ጊዜ መልካም ቆይታ ሰከላ ከትጂ ጋር